ሰላም በያላችሁበት የዓለም ዳርቻ ሁሉ ከእናንተ ጋር ሰላም እንዲበዛላችሁ እየተመኘው ዛሬ ደግሞ እጅ በጣም ቆንጆ ሆነና ያማረ ቪዲዮ ይዤላችሁ መጥቻለሁ። ይሄ ከዚህ ጋር በቪዲዮ የምትመለከቱትኝ ለእግራችን ለሚሰነጣጠቅብን እግራችን ለደረቀብን በቃ በአጠቃላይ እግራችን ነጭ ነጭ ነገር ለሚያወጣብን ለእግራችን ፈንገሶች እንዲሁም ደግሞ ጫማ አለብስ በምን ሰዓት ብርድ በሚመታብን ሰዓት የሚሰነጣጠቀው ለሱ የሚሆን በጣም ቆንጆ የሆነ መፍትሄ ነው። እመኑኝ ተወዱታላችሁ። እጃችሁን እግራችሁን በጣም ነው የሚያሳምረው። እንደምትመለከቱ በጣም ቆንጆ ነው የሚያደርግላችሁ። ለዛ የሚሆን በጣም መፍትሄ ይሄ ነው። እመኑኝ ተወዱታላችሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ ድረስ አብራችሁ መቆየት ነው። ገና ስትገቡ ላይክ እያደረጋችሁ መግባታችሁን እንዳትረሱ። ቪዲዮውን አይታችሁ ተጠቅማችሁ ሞክራችሁ ከወደዳችሁ ደግሞ ለሌሎች ሼር ማድረግ እንዳትረሱ። ቪዲዮውን ስታዩ ሼር እያደረጋችሁ ማለት ነው። ምክንያቱም ለሌሎች ተደራሽነት እንዲኖረው በጣም ቆንጆ ስራ እየሰራው ሌሎች እየደረሳቸው አይደለም። ስለዚህ ሼር ማድረጋችሁ እንዳትረሱ። አብረን እንቆይ። ሰላም ሰላም በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘው ዛሬ ደግሞ በአዲስ ቪዲዮ ተመልሼ ይዤላችሁ መጥቻለሁ። ዛሬ በጣም ቆንጆ ይሁንና አስፈላጊ የሆነ ነገር ነው ይዤላችሁ የመጣሁት። እሱም ደግሞ እግራችን በተለይ በባዶ እግራችን የምንሄዳለን ስራው ቤት ውስጥ ስንሆን ዝም ብለን ቤት ውስጥ ስለሆነን ብቻ ብለን በባዶ እግራችን የምንንቀሳቀስ ሰዎች አለን። በተለይ ካልሲ ማንጠቀም ጠዋት ጠዋት ላይ በብርድ ሰዓት በሙቀት ሰዓት ሊሆን ይችላል ካልሲ አንጠቀምም። እንዲሁም ደግሞ ለእግራችን የተለየ እንክብካቤ አናደርግለትም። ምክንያቱም ብዙ ጊዜ እኛ ፎከስ የምናደርገው ሁላችንም ከኔ ጀምሮ ለፊታችንና ለጸጉራችን ነው። ከዛም በተረፈ ደግሞ ለውፍረታችን ብቻ ነው እንክብካቤ የምናደርግለት። ታዲያ ግን እግራችን እጅግ በጣም እንክብካቤ ያስፈልገዋል። እጃችንም እንክብካቤ ያስፈልገዋልኝ ማለት ነው፣ በጣም ቆንጆ የሆነ እንዲኖርልን። ስለዚህ እግራችን ለሚሰነጣጠቅብን፣ እግራችን ለሚቆራረስብን፣ በጣም በእግራችን የተሰነጣጠቀ ነገር በጣም ብዙ ነገሮች አሉት እና እግራችን ስናየው ያው እንደ እጃችን ጥሩ ገጽታ ወይም ደግሞ እንደ እጃችን በጣም አሁን ከዚህ ጋር የምትመለከቱት እጅ አለ፣ እግራችን እንደዚህ አይሆንልንም ብዙ ጊዜ ማለት ነው። ስለዚህ ለዚህ የሚሆን መፍትሄ አለኝ ከኔ ጋር ተወዱታላችሁ። ሞክሬ በጣም ቆንጆ ነው። ስለዚህ ወደ እሱ ወደ አሰራሩ ሄድላችኋለሁ። ወደዛ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ ካላችሁ ቻናሌ ሰብስክራይብ ማድረግ እንዳትረሱ። ገና ስትገቡ ደግሞ ቪዲዮውን ላይክ እያደረጋችሁ ግቡ፣ ምክንያቱም ለሌሎች ተደራሽነት እንዲኖረው ላይክ እያደረጋችሁ ግቡ። ቪዲዮውን ከወደዳችሁት ደግሞ አስተያየታችሁን እፈልጋለሁ። ቪዲዮውን ባትወዱትም እንኳን አስተያየታችሁ ለእኔ እጅግ በጣም አስፈላጊ ነው። ስለዚህ አስተያየታችሁን ስጡኝ። ሌላ እንድሰራላችሁ የምትፈልጉት ቪዲዮም ካለ ብትነግሩን ደስ ይለኛል። የሰሯቸውን ቪዲዮዎች ማየት ለምትፈልጉ ሰዎች ደግሞ ሁላችሁም ከታች ሊንክ አስቀምጥላችኋለሁ። ሊንኩን በመጫን ወደ ታች ስትሄዱ እጅግ በጣም በርካታ ቪዲዮዎች የለቀኳቸዋሉ። ለጸጉር፣ ለሽበት፣ ለተለያዩ ለውፍረት መቀነስ መጨመር፣ ለብዙ ነገሮች የሰሯቸው ቪዲዮዎች አሉ። እነሱን እዛ ላይ ማየት ትችላላችሁ ማለት ነው። አሁን እዚህ ጋር የምትመለከቱትን ድንች አዘጋጅቻለሁ፣ ልጨዋለሁ ማለት ነው። ይሄን ያስፈልገኛል፣ ይሄን የምፍቅበት ነው ማለት ነው። በጣም ቆንጆ ነው፣ እርግጠኛ ነኝ ሁላችሁ ትወዱታላችሁ። በጣም ይቅርታ እንዲታያችሁ። ያው አሰራሩን ለማየት ግን መጀመሪያ እናይታችሁ ብቻ ሳይሆን መውጣት ያለባችሁ እስከ ፍጻሜ ድረስ አብራችሁ ቆይታችሁ እንዴት አድርጌ እንደምሰራው አጠቃቀሙን ሁሉ ነገር ማወቅ ይኖርባችኋል። ፕሊዝ ስሰራ ትንሽ ነገር አይታችሁ በተሳሳተ መንገድ ሞክራችሁ ልዩነት ያላመጣላችሁ እናንተ እጅግ በጣም ይቅርታ አድርጉልኝና ያው እስከፊት መጀመሪያ እንደምሰራው አድርጋችሁ ብሰሩ የተሻለ ነገር ነው ማለት ነው። ምክንያቱም የምሰራላችሁን እያንዳንዱ ነገር እየተጠቀምኩ ነው ማሳያችሁ። እኔ ምንም አይነት ሳይድ ኢፌክት የለውም። በነገራችን ላይ ድንች ለጸጉር ሁሉ እጅግ በጣም ቆንጆ ነው። ያው ሰርቼላችሁ አላቅም፣ በርግጥ ግን እጅግ በጣም በጣም አስፈላጊ ነው ለጸጉራችን፣ ለፊታችን ብዙ ነገር መስራት እንችላለን። ያው ለዛሬ ግን ይዤላችሁ የመጣው በዚህ አይነት መልኩ ነው። አሁን የምንፈልገው የጁሱን ስለሆነ ጁሱን እሰራለሁ ማለት ነው። ከዚህ ጋር እያደረግኩኝ ሆን ወይም ደግሞ ጁሱን
ልክ እንደዚህ አጠለዋለሁ ማለት ነው። በጣም ይቅርታ አድርጉልኝ፣ በእጄ ብሰራው የተሻለ ነገር ነው። ጊዜያችሁን እንዳልሻማባችሁ እንደዚህ በማድረግ ጁሱን መስራት ይኖርብናል ማለት ነው። እንደምታዩት ድንቹ ብዙ አልወጣውም፣ ግን ቢሆንም እንዲወጣ ማድረግ ይኖርብናል ማለት ነው። የታችኛው ጥሩ እየወጣልኝ ነው። በነገራችን ላይ ትንሽየዋ መፍጫዋ ካለችና እንደዚህ ጊዜ እንዳይፈጅብኝ በትንሹ መፍጫ መፍጨት ትችላላችሁ። ያለምንም ውሃ ሳትጨምሩ ልክ እንደዚህ እንትን ከሰራችሁ በኋላ ይሄንን መፍጨት ማለት ነው። ውሃ ምናምን መጨመር አስፈላጊ አይደለም። የምትመለከቱትን ያክል እንግዲህ ብዙ አልወጣልኝም፣ ግን ቢሆንም በቂ ነው ማለት ነው። ይሄን ይመስላል በእጄ የሰራሁት እኔ። አሁን ይሄንን እናነሳለን። አሁን የምትመለከቱት ጁሱ ይሄን ይመስላልኝ። ብዙ አይደለም፣ ትንሽ ነው፣ ግን ቢሆንም ይበቃናል። ምክንያቱም ለሁለት እግራችን ብቻ ስለሆነ የምንፈልገው በምንፈልግ ሰዓት ብቻ ስለሆነ የምንጠቀመው። እንደምትመለከቱት ምንም ነገር አልጨመርኩበትም ገና። ስለዚህ አሁን የምንጨምራቸው ነገሮች አሉ፣ እነሱን እጨምራለሁ። መጀመሪያ ሎሚ ያስፈልገናል። ይህንን ሎሚ ውሃው እንዲወጣለን ይሄን እንዲማረገው ሎሚው ውሃውን በደንብ እንዲያወጣልኝ ስለምፈልግ ነው። የምትመለከቱት ግማሽ ሎሚ ይበቃኛል። ግማሽ ሎሚ ጨምራለሁ። በጣም ደግሞ ሳይበዛ ይሄን የሚመስል ይሄ አለ። እንደምትመለከቱት ይሄ እፈልገዋለሁ፣ አልጥለውም። አሁን የምትመለከቱት መጀመሪያ የሎሚ ፍሬ ውስጥ እንትን ስላለብኝ እነዚህን ለማስወጣት ያክል ነው። ጁሱ እንደምትመለከቱት አሁን ይሄን ይመስላለኝ። በጣም ቆንጆ ነው። አሁንም ደግሞ አልጨረስንም፣ ሌላ የምንጠቀማቸው ነገሮች አሉን። እሺ አሁን በቀጥታ ማንኛውንም ኮልጌት ወይም ደግሞ የኮልጌት አይነት መጠቀም እንችላለን። እንደምትመለከቱት ማንኛውንም የኮልጌት አይነት ነው መጠቀም የምንችለው። ኮልጌት መጠቀም ትችላላችሁ፣ ሲግናል መጠቀም ትችላላችሁ። ብቻ ማንኛውም ያላችሁን ማንኛውንም ነገር መጠቀም እንደምትችሉ ልነግራችሁ እወዳለሁ። አሁን በቀጥታ የምትመለከቱትን ይታያቸዋል ብዬ አስባለሁ። ይሄ ያክል ውስጥ ጨምርበታለሁ። በጣም ይቅርታ አድርጉልኝ የስልኩ ላይት ስለሚጠፋ ነው። አሁን ይሄንን እዚህ ጋር መዋሃድ ይኖርብኛል። በጣም ይቅርታ ቶሎ እንዲጨርስ እንደዚህ ማድረግ አለብኝ። እንደዚህ ካደረኩኝ ከዚህ ጋር ማለት ነው እንግዲህ እንደምትመለከታችሁት ኮልጌት ጨምሬበታለሁ፣ ሎሚ ጨምሬበታለሁ፣ እንዲሁም ደግሞ የድንቹ ጁስ አለ። ከዛ ደግሞ የሚያስፈልገን አንድ ዋናና አስፈላጊ ነገር አለ። ይሄም ደግሞ ጨው ነው። ጨው እንጨምርበታለን። ትንሽ ጨው ከጨመርን በኋላ በደንብ እናዋህደዋለን። ጨው የእግራችንን ፈንገሶች በጣም ነው የሚያስወግድልን። ስለዚህ ጨውን ደግሞ መጨመር እንዳለብን እንዳትረሱ። ይህን ይመስላል። አሁን ይህን ይመስላል። እንደዚህ አድርጌ ጨርሼዋለሁ።
አሁን ምን ማድረግ እንዳለብን እነግራችኋለሁ። ሁላችሁም ይሄን እንትን ማድረግ ትችላላችሁ ማለት ነው። እኔ እንግዲህ እግሬን እየቀበው ማሳየት ካለብኝ ችግር የለም፣ መጨረሻ ላይ ያሳያችኋለሁ። ማለት ያርፍ የሚሆን ከሆነ ማለት ነው። ግን እግሬን እየቀበው ብቻውን ለማሳየት ትንሽ በጣም ይከብዳለኝ፣ ግን ቢሆንም አሳያችኋለሁ። አሁን መጀመሪያ ግን እንዴት መቀባት እንዳለባችሁ በደንብ ልንገራችሁ። ከዛ ድምፄን አጥፍቼ የኔ የራሴን እግሬን እየተቀበው አሳያችኋለሁ ማለት ነው። ምክንያቱም እንድታምኑኝ ስለምፈልግ ነው። ይህ የምሰራው ነገር በፍጹም ውሸት እንዳልሆነ እጅግ በጣም ጠቃሚ እንደሆነ እንድታውቁ ስለምፈልግ እያሳየኋችሁ ቢሆን የተሻለ ነው። ግን መጀመሪያ ላይ ምንጊዜም ምንም አይነት ሳይድ ኢፌክት እንደሌለው ለማወቅ ስትፈልጉ ምንጊዜም ከዚህ ጋር የምትመለከቱት እጃችን እዚች ጋር ያለችዋ ላይ ማወቅ እንችላለን። ለምሳሌ አሁን ይሄ እንደዚህ ነው መቀባት ያለብን ማለት ነው። ስለዚህ አሁን ልክ እንደዚህ እያደረግን ነው መቀባት ያለብን። እንደዚህ የምትመለከቱትኝ። እሺ ተመልሼ መጥቻለሁ። አሁን ላሳያችሁ ነው የምትመለከቱትኝ። እንግዲህ እዚህ ጋር ልቀባ ነው። ስለዚህ ያዘጋጀሁት ከእናንተ ጋር ትሪትመንት ይሄን ይመስላለኝ። አሁን በቀጥታ ይሄንን እንደዚህ እያደረግኩኝ እግሬን እንደዚህ እያደረኩ ማሸት ይኖርብኛል፣ ሁሉንም ያለበትን ቦታ ማለት ነው። የምትመለከቱት እንዲመቸኝ ለጥፍሬም ሁሉ እጅግ በጣም አሪፍ ነው። እንደዚህ ያደረኩኝ 5 ደቂቃ ሙሉ እንደዚህ ማድረግ ይኖርብኛል ማለት ነው። አሁን ደግሞ ይሄኛውን የምትመለከቱትን እንደምትመለከቱት ልክ እንዲህ ያደረኩኝ በደንብ ልቀበው ይገባልኝ ማለት ነው። ልክ እንደዚህ ያደረግን ሁሉን በደንብ ካሸን በኋላ ለ5 ደቂቃ ያክል እንደዚህ አድርገን ተቀብተን ማቆየት ይኖርብና እንደምትመለከቱት ለኔ ትንሽ ነው የቀረኝ፣ ግን በደንብ እያሸው ሁሉን በመቀመቀበው ሰዓት ያው ብዙም አይቀረኝም ይሄን ሁሉ ማለቅ ይኖርበታል። ለእናንተ ቪዲዮ እንዳይረዝምባችሁ በዚህ አቋርጣለሁ። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም ቆንጆ ነው፣ በጣም አሪፍ ነው። ያው መልካም ጊዜ አብራችሁ ስለቆያችሁ አመሰግናለሁ።